ኢትዮጵያ የተባለችው ሀገር አንደኛ እናትህ ናት ሁለተኛ ክብርህ ናት ሦስተኛ ሚስትህ ናት አራተኛ ልጅህ ናት አምስተኛ መቃብርህ ናት እንግዲህ የእናት ፍቅር የዘውድ ክብር የሚስት የዋህነት የልጅ ደስታ የመቃብር ከባቢነት እንዲህ መሆኑን ወቅ ሸገር መቶ ሁለት የእናንተው ሬዲዮ መርበብት ከተሰኘው የዓለማየው ዋሴሸት የመጽሐፍ ላይ እስኪ የመጀመሪያውን እነሆ ጀባ እንባባል አየህ ሲሳይ ለኢትዮጵያ አደር ፍትሕ የገንዘብ ጉዳይ ብቻ አይደለም አንድ ቁና ለምታወጣ ቆራጭ መሬት ሁለት ቁና አውጥቱ ሊሟገት ይችላል ፍትሕ ለአርሶ አደር ኢኮኖሚ ወይም ፖለቲካ አይደለም ይልቁስ ውስጣዊ ክብርና የስብእናው መገለጫ ማተቡ ነው እንጂ አያአደል ፍትሕ ሲጎልበት አንድ ጥጃውን ሸጦ አሮጌ ምንሽር ከጥቂት ጥይቶች ጋር ገዝቶ ከቤቱ ባሻገር ካለው ጋራ ብዙም በማይከልለው ጫካ ውስጥ ገብቶ እምቢ ሊል ይችላል በያዘው መሳሪያ ማሸነፍ አለማሸነፉ ብዙም አያሳስበውም ተሸንፎ ከመኖር ታግሎ መሞትን ይመርጣልና በመሸፈቱ የባሰ የኢኮኖሚ ድቀት ይደርስበትም ይሆናል ይህ ግን አያሳስበውም ፍትሕ ለእርሱ የትርፍና የኪሳራ ጉዳይ አይደለምና ይልቁንም የመርህ ጉዳይ ነው እናም እምቢ ብሎ ሲቆም የመጨረሻው የሳለ ጫፍ መሆኑ ነው ከተሜና ሞሆርነ ባይ ግን ፍትሕ ጎደለ ብሎ ሲያስብ ፍትሕን ለማግኘት የሚያወጣውን ወጪ አስልቶ ወጪው ከበለጠበት የፍትህ መጓደሉን ሊረሰው ይችላል በል ወንድም ሲሳይ ለዘመናት ሲወርድ ሲዋረድ የኖረውን እሴቱን ምሁራዊነትህ ባስተማረህ ተለባብሶ መኖር ስልት ልትተቸው አይገባም በፈቃዱ ከሆነ ያሰባው ሙክት ሊያርድልህ ይችላል መርጎ ያስቀመጠውን ቅቤና ማር ከፍቶ ያለ ስስት ያበለሃል ያለ ፈቃዱ ግን ከጣራው አንዲሳር እንድትመዛ አይፈቅድልህም እንዲያም ሲሆን በጉልበትና በጉራ ቡራ ከረዩ አይልም በሕግ አምላክ ብሎ በፍትህ አደባባይ ሊሞግትህ ይፈልጋል ብታሸንፈው ፍትህ እንጂ አንተ ባለመሆነ ባይደሰትም አያቄመም ፍትህ ከተነፈገው ግን ያለውን ሁሉ ቀማኸው የመኖር ህልውናውን አሳጣኸው ያኔ የስላ ጫፍ ላይ አደረስከው ማለት ነው ከዚያ በኋላ እምቢ ይላል የአርሶ አደር እንቢታ ሲጠራቀም ሥርዓት ይነቅላል በኢትዮጵያ ታሪክ የስርዓት ለውጥ ሁል ጊዜ ከዳር ወደ መሃል እንጂ ከመሃል ወደ ዳር ሄዶ ተሳክቶ አያቅም ለምን ከተሜና ምሁር ተላላና ወረተኛ ስለሆነ የንጉሡን ፖለቲካዋ ነቀነቀ የተባለው የተማሪ ሰልፍ እንኳን ተንጦ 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 የተቋጨው ዙፋኑም የተገለበጠው ከጠረፍ ወደ መሃል ተጠራርተው በመጡ ወታደሮች መሆኑን በል እንደገና የወታደሩ ወንበር የተገለበጠው አደሩ ከለላ እንደሆነም አስተውል በከተሜና በምሁር የመጣ የሥርዓት ለውጥ በሀገራችን አልታየም የሆነ ሁሉ በገጠሩ ሕዝብ ትከሻ ነው ትከሻው ሲላጥ ወገቡ ሲጐብጥ እምቢ ሲል የተጫኑ ሥርዓት ይናዳል እናም ሲሆን ፍትሕ እንዲያገኝ በደገፍከው ባትደግፈው እንኳን ግን ቢያንስ እምነቱን እስኪ እስኪ እስኪያስተውል ሰባ በመቶ የሚሆነውን የሀገሪቱን የኢኮኖሚ ሀብት የሚያመነጨው አርሶ አደር ነው የሚመደበው በጀት ግን አብዛኛው ለከተሜ ነው ከተሜ መኖሪያ ቦታ አጣሁ ሰፈሬ አስፓልት የለውም ውሃና መብራት ተቋረጠብን እያለ ብሶቱን ይገነፍላል ከተሜዎች ትናንት የጠፋው መብራት ዛሬ አለመምጣቱ ያበሳጫቸዋል የገጠር ልጅ ግን መብራት መኖሩን እንኳን አያቅም የአርሶ አደሩ ሚስት አሁንም 25 ኪሎ ግራም የሚመዘን የሸክላ ማድጋ ተሸክማ አንድ ሰዓት ተጉዛ ውሃ ትቀዳለች ከተሜዎች ትናንት የሄደችው የቧንቧ ውሃ ዛሬ ባለማምጣቷ ይማረራሉ የገጠሯ ሴት ግን በሕይወት ዘመኗ ውሃ ከደጇ ስለ መምጣቱ እርግጠኛ አደለችም ከተሜ ጠጠር የለበሰው የሰፈሩ መንገድ አስፓልት ባለመሆኑ ይማረራል ያማረራል የገጠሯ እናት ግን ልትወልድ በምትተይዛ ደሟን እያዘራች በሚጎረብጥ እንጨት ተሸክመዋት ሕክምና ፍለጋ ወደ ከተማ ለሰዓታት በጭንቅ ትጓዛለች ባሏ አፈር መስሎ አፈር እስኪሆን ራሱ በሠራው ማረሻ መሬት እየሰነጠቀ ኋላ ቀር እየተባለ ዘመነኞችን ይቀልባል በዚች አገር አደሩ በላቡ በወዙ የሚኖር ማን አለ ፖለቲካ ያቅ ይሆናል ምሬቱ ሲበዛበት ግን ገልብጦ መጣል ያውቅበታል ሰላማዊ ሰልፍ አይወጣ ይሆናል እኛ ምን አውቀን ይሆናል እንጂ እያለ በዝምታው ግን ያንኰታኩትሃል መንግስት ቢያቀርብለት ጨው ላምባና ማደባሪያ ነው በተረፈ የእርሱ ጥራጥሬ ሰሊጥ ቡናና የከብቶች ቆዳና ሊጦ ተሽጦ በሚገኘው የውጭ ምንዛሪ ቀራቀምቦ ሸቀጥ ዘመናዊ መኪናው ቢገዛ ለእርሱ ምኑ ነው ይህን ሁሉ ተሸክሞ ለሚኖር አርሶ አደር ቢያንስ ህሊናውን የሚያሳርፈውን ፍትህ እንዴት ትነፍገዋለህ እንዴትስ ትነቅፈዋለህ በማተቡ ኗሪ ነውና ፍትህ ይፈልጋል የገጠሩ ህብረተሰብ የተፋጠነ ፍትህ ከመንግስት ቢጠብቅ ከውለታው ጋር ሲነጻጸር በእጅጉ ያነሰ ነው ይህንን አላገይ ብሎ ሲንከራተት ማየት ግን ልብ ይሰብራል አደፍርስ እስከ የዳኛቸው ወርቁ ወለድ ላይ ደግሞ ሀምሳ አንደኛው ምዕራፍ ልጋብዛችሁ ለመሆኑ ጋሽጥሶ አንድ ነገር ልጠይቅህ መቼም ባህላችንን ከመረመርን ጥሩ ጥሩ እውነትና እምነት ይገኝባቸዋል የሚል አስተሳሰብ ስላለህ ምናልባት መልስ ይኖር ይሆናል አይ መልስ ባይኖረኝም እውነት ያጣሉ አላምንም እሺ የኢትዮጵያ ነገሥታት የሰለሞን ዘሮች ናቸው በሚባለው ታሪክ ትስማማለ ታምንበታለህ እንዴታ መስማማቱን ተወውና በእርግጥ አምንበታለሁ የሰለሞን ዘር ከሰማይ በታች ከምድር በላይ ለሰለሞን ያልተገለጠ ጥበብ እንዳልነበር አታቅም እንዴ እኮ ስለ ንግሥተ ሳባ ስለ ቀዳማዊ ሚኒሊክ ስለ ምን አዘረዘረ አትድ ከማምንበታሉ ብያሃለሁ ሌላ ጥያቄ አለኝ ታሪክ ስትል ምን ማለትህ ነበር የጥንታዊቷን ኢትዮጵያን ባህል ወግ ልማድና ቀርጽ ፍልስፍናና ሃይማኖት አነሳስና ውድቀት የሚያሳይ የቃልም ሆነ የጽሑፍ ቅሪት ነው እና ይህንን ቅሪት አጥብቀን የያዝነው እኛ ብቻ ነን ነው የምትለው ሳንሆን አንቀርምን ያልኩት ሰለሞንና ሳባም ከቅሪቱ ውስጥ ናቸው ነው የምትለው አዎን ናቸው ቀዳማዊ ሚኒሊ ከሰለሞን መወለዱ ይነገራል በእርግጥ በቅሪቱ ውስጥ ነው ጥርጥር የለውም ስለዚህ የኢትዮጵያ ነገሥታት የሰለሞን ዘሮች ናቸው ብለንና ምናለን እኔ አልቀበለውም ለምን አትቀበለውም የምናብንበት አብዛኛው ነገር ራሳችን የፈጠርነው በመሆኑ ደጋግመን ተስማምተናል ስለዚህ እንኳን ታሪክ ያቆየውንና ድንገትስ ተፈጥሮ ቢሆን እንደ ሰደድ እሳት የሕዝብን መንፈስ ያዳረሰ መሆኑን ከተመለከትክ አንተ ብቻ የማትቀበልበት ምን ምክንያት አለህ የሌላው ሰው እምነት እኔን እንዳምንበት የሚገፋፋይ ምክንያት ሊሆን አይችልም አንደኛ የው የጥንታዊት ኢትዮጵያ ታሪክ የእኛም ታሪክ ቢሆን እኔ አልቀበለውም ሁለተኛ አብዛኛው የምናምንበት ነገር የራሳችን ፈጠራ ቢሆን በዚያኛው ፈጠራ አላምንም ህሊና ያልተቀበለውም ነው የምትለው አዎ ህሊና ያልተቀበለውም ህሊና ስላልተቀበለው እምነት ሊኖረኝ አይችልም ህሊና ያልተቀበለው ለምን ይመስልሃል ለምን እንደሆነ አላቅም ብቻ አልተቀበለውም ለመቀበል ስላልፈልግክ ነው ለምን አልፈልግም የባእር ተጽዕኖ የሚገዛ ስለሚመስልህ በራስህ ስለማትተማመን ስለምትፈራ ስለዚህ ነው ለመቀበል የማትፈልገው ስማኝ እስኪ አንድ ነገር ልጠይቅህ ጠይቀኝ የምችለው ከሆነ መልሳሉ ዘመናዊ ስልጣኔ እንደ ጋንዲ እንደ ኬኔዲ እንደ ኪንግ ያሉ የፖለቲካ መሪዎች እንደ ኢየሱስ እንደ መሐመድ እንደ ቡድሀ ያሉ የሃይማኖት መሪዎች እንደ ናፖሊዮን እንደ ደጎል ያሉ ጀኔራሎች ለማፍራት እንደ ጣረች ነው ሁልጊዜ አዎ እንደ ጋሊሊዮ እንደ ኒውተን እንደ ኤንስታይን ያሉ የሳይንስ ሊቆች እንደ ቤትሆቨን እንደ ሞዛርት እንደ ዮሐንስ ስትራውዝ ያሉ ሙዚቀኞች እንደ ሊዮናርዶ ዳይቬንቺ እንደ ራፋኤል እንደ ሚካኤል አንጀሎ ያሉ ኬንያት እንደ ዲዮስቲዮቭስኪ እንደ ሼክስፒር ያሉ ደራሲያን እንደ ፎክሌረር ደግሞ ጥሩ ነው ጥሩ ነው በዘመናዊ ስልጣኔ ዓላማ ተስማምተናል ማለት ነው በዚህ ዓላማ ከተስማማን ዘንድ እንግዲህ የኢትዮጵያ በበኩሏ ከሆነላት እንደ ሰለሞን አይነት ጠቢም መሪ ማግኘትን አርማ ማድረጓ እንዴት አዲስ ነገር ሊሆንብቻ ደግሞስ በሙሉ ልባችንና አእምሮአችን ካመንበትና ከፈለግ ነው ሰለሞንን መሰል መሪ በኢትዮጵያ መሬት ላይ የማይበቅልበት ምን ምክንያት አለ ምክንያቱን አላቅም በቅሎባት ግን አላየሁም? ከዚህ በፊት ተሳስተሃል እንግዲህ ልጅ ብዙ ብዙ ጠቢባን ብፁዓን ቆራጥና ኮምጫጫ የሆኑ ሰዎች በቅለውባታል ኢትዮጵያ እንደ የዛና እንደ ላሊበላ እንደ ሚኒሊክ ያሉ ጠቢም መሪዎች እንደ አምደ እንደ ቴዎድሮስ እንደ መኮንን ያሉ የወታደር መሪዎች በቅለውባት ይሆናል እሺ የበቀሉባት ከመሰለ ዘንድ ዛዲያ በእርግጥ ባርማችን ካምንን ታላቅና ብፁዓን ሰዎች የማንፈጥርበት ምን ምክንያት ሊኖር የሚችል ይመስልሃል እርግጥ ነው እምነታችን የድንገተኛ ስሜት ጉዳይና ጉንጫ አልፋ ሆኖ ከቀረ ከስም ብቻ መኖር ለሮማውያንም ሆነ ለግሪኮች ወደፊትም ለአሜሪካውያኖችና ለሞስኮቦች የሚበጃ አይሆንም ምድር በሰው መሰል ዲያብሎሶች እንደ ተመራች ትቆያለች ስጋን ወደ መርዝ በረከትን ወደ መርገም በሚለውጡ መሪነታቸውን በመጥፎ ተግባራቸው ብቻ የምናቅላቸው ውለታቸውን ወህኒ ቤት በመጣል የምንከፍላቸው መሪዎች እምነታችንም መሽቶ እንደሚጠፋ ጥላ ቆይቶ እንደሚበተን አቧራ ይሆናል እና አርማው ምንም ይሁን እምነታችን ነው ዋናው መሳሪያ ነው ምትለው አዎን እምነታችን ነው ዋናው መሳሪያ ዛፍ ፍሬው ውስጥ እንደሚደበቅ የምንፈልጋቸው ሰሎሞኖች ጻድቃንና ሰማዕታት ኢትዮጵያ ፍላጎታችንና ዓላማችን ውስጥ ይደበቁ እንጂ መውጣታቸው አይቀርም መቼ ነው የሚወጡት እነዚህ ሰለሞኖች ጻድቃንና ሰማእታት አትቸኩል ይወጣሉ ነበሩ አሉ ይኖሩናል በአርማችን በእምነታችን ውስጥ ስለ ተደበቁ የለሉ አይምሰልህ ፍራት የለሽ ስስት የለሽ ፍርድ አዛቤ የጥበብ ምንጮች የሚሆኑ ሐዘንን ደምሳሽ ብስጭትን አጥፊ ሕይወታቸው የኢየሱስን መንገድ የተከተለ በማጣት የማይጨነቁ በማግኘት የማይፎክሩ በጠቅላላው ለዓለማዊ ድሎት የማያፈችሉ ጽኑ ብሩህ ታጋሽ እርጉ ሰለሞኖቻችን ጻድቃኖቻችንና ሰማዕቶቻችን ይወጣሉ ከየፍሬዎቻችን ከእኛ የሚፈለገው በእምነታችን ብቻ ጸንቶ መገኘቱ ነው በእምነታችን ብቻ ጸንቶ መገኘቱ ሰማኝ አደል ከእኛ የሚፈለገው በእምነታችን ብቻ ጸንቶ መገኘቱ ነው መርበብት ከተሰኙ ያለማየዋስ የሼቴ ላይ ሌላ ቅንጫ ታሪክ ነው። በአገራችን በርካታ ለዘመናቸው አስፈሪ የነበሩ ክስተቶች ጊዜያቸው አልፎ ሲሰሙ ደግሞ አገራ ሞትን የሚጭሩ አንዳንድ ታሪኮች ትዛሉት ይልቁንም በአንድ ወቅት የልብ ወዳጁ ዶክተር ክብረ በዓል ተርኮለት ካይምሮ የማይጠፋ የግፍ ታሪክ ወለል ብሎ ታየው አጼ ኃይለሥላሴ በንግሥናቸው ዘመን መጀመሪያ አካባቢ የፊውዳሉን ግብስ ሥርዓት ታግለው ዘመናዊነትንና ነጻነትን ለኢትዮጵያ ለማስተዋወቅ ደፋ ቀና ለማለት ሞከሩ መደብ ሳይለዩ ብዙዎችን አስተማሩ ኢትዮጵያን ከዓለም ኅብረተሰብ ጋር የሚያገናኝ የክብር ድልድይ ገነቡ እየቆዩ ሲሄዱ ሥልጣናቸውን ለኢትዮጵያ ብልጽግና የምንወደውና የሚወደን ሕዝባችን ለሚሉት አገልግሎት መሆኑ ቀርቶ ለግላቸው ሆነ እንዲህ ሲሆን እንደ ቆቅ ስጉ እንደ ጦጣ ተጠራጣሪ ይሆኑ መጡ ይህን የሚያውቁት መሰሪ አሽቃባጮች ደግሞ የሆነ ያልሆነውን እየነገሩ ያስደነብሯቸው ጀመር በዚህ የተነሳ ፀሐዩ ንጉሥ እየጨለሙ መጡ ለዚህ ማሳያ የሚሆነው የሚከተለው ታሪክ ነው በኢትዮጵያ ኦርቶዶክስ ቤተ ክርስቲያን አስተምህሮ በአብይ ጾም ወራት ያሉ እሁዶች ለእያንዳንዳቸው ስያሜ አላቸው። ዘወረደ ቅድስት ምኵራብ መጻጉ ደብረ ዘይት ገብርሄር ኒቆዲሞስ ሆሳእና ትንሣኤ ይባላሉ ሊቃውንቱ የክርስቶስን ትምህርትና ተአምራት ተከትሎ የወጡትን ኃይለ ቃሎች ይዘው ኢየሱስ ክርስቶስ ሰውን ለማዳን ስለ ከፍለው ዋጋ መዋእለ ሥጋዌን እያመሰጠሩ ለምእመናን ያስተምራሉ ስብከቶቹ በተለይ በሊቃውንቱ ሲሰበኩ ደግሞ እጅግ ተናፋቂና ተወዳጅ ናቸው በአንደኛው የንጉሥ ኃይለ ሥላሴ ዘመን በአብይ ጾም መጻጉ በተባለ እሁድ ንጉሡ ሊያስቀድሱ ቃል እግዚአብሔርን ሊሰሙ ወደ ቅድስት ሥላሴ ቤተ ክርስቲያን ይመጣሉ የዕለቱ ሰባኪ ወንጌል ደግሞ የቤጌምደር ተወላጅ የነበሩት ከኢትዮጵያ አብነት ትምህርት ቤቶች እስከ ግሪክ ነገረ መለኮት ኮሌጆች ጠንቀቀው የተማሩት መላአከ ሰላም ሳሙኤል ተረፈ ነበሩ አንደ በተርቱ የነበሩት ሊቅ ዕለቱን ተከትለው ለመጻጉ የተደረገውን የመዳን ትምህርት ሊሰብኩ ተዘጋጁ ለሚታወቀው በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ አምስት ከቁጥር ሁለት ጀምሮ የተጠቀሰው ታሪክ እንደሚያስረዳው መጻጉ ተብሎ በበሽታው የሚጠራ ሰው 3 ስምንት ዓመት ሽባ ሆኖ ቤተ ሲዳ በምትባል መጠበቂያ አቅራቢያ ይኖር ነበር የእግዚአብሔር መላእክ ውሃውን ባናወጠ ጊዜ ቀድሞ ወደ ውሃው የሚያስገባው ሰው የሌለው በመሆኑ ለዘመናት እንደ ቱሃን ከአልጋው ጋር ተጣብቆ የሚኖር ሚስኪን ነበር ኢየሱስ ክርስቶስ እየተዘዋወረ በሚያስተምርበት ጊዜ በአንዱ ቀን ወደ ቤተ ሳይዳ መጠበቂያ መጣ መጻጉዕም ጌታ ሆይ ሰው የለኝም አድነኝ ብሎ ጮኸ ሁሉን የሚያውቀው ክርስቶስም አዘነለትና በቃሉ ማዳን አልጋህን ተሸክመ ሂድ አለው ወዲያው ድኖ አልጋውን ተሸክሞ ሄደ ለትምህርት ርዕስ ከንባቡ ውስጥ ኃይለ ቃል መምረጥ በሊቃውንት የተለመደ ነውና መልአከ ሰላም ሳሙኤልም የዕለቱን ከላይ የተገለጸው ጭብጥ የያዘውን ስብከታቸውን ተነስ አልጋን ተሸክመ ሂድ በሚል ርዕስ አስተማሩ ሥርዓተ ቅዳሴው ተጠናቆ የሕዝብ ስንብት ከሆነ በኋላ ንጉሡ ወደ ቤተ መንግሥታቸው ተመልሰው ቁርስ ሲቀምሱ አሽቃባጭና ጸጉር ሰንጣቂ ደህንነቶች ወደ ንጉሡ ጆሮ ጠጋ ብለው የዛሬው ትምህርት እኮ የጤና አይደለም አሉ ንጉሡ በተገኙበት ጉባኤ ተነስ አልጋህን ተሸክመ ኪድ ማለት እንዴት ያል ድፍረት ነው ብለው ተንኮላዊ መረዳታቸውን አመሰጠሩ እንግዲህ በሌላ ትርጓሜ አልጋ የሥልጣን የዙፋን ተምሳሌት ነበር አልጋው ተዛወረ አልጋው ተናጋ አልጋው ወረሱ እንዲባል ስለዚህ ተሸክመ ኪድ ማለቱ ኃይለ ሆይ ስልጣንህ በቃ ዙፋንህ ይብቃ ወደምትሄድበት ሂድ ልቀቅ ማለቱ ነው ተብሎ ተመነዘረ ስጉ ንጉሥ ሰጉ ጠርጣራው ንጉሥ ጠረጠሩና በአደባባይ አልጋህን ተሸክመ ኪድ ተባልኩ ብለው ተቀየሙ ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተኰል አንመላለስም ቃልን የእግዚአብሔርንም ቃል በውሸት አንቀላቀልም የሚለውን የሐዋርያውን ትምህርት ደጋግሞ በመናገር የሚታወቁት ሊቅ ንጹህ የወንጌል ስንዴ ዘራቸው ላይ በክፎች እንክርዳድ ተዘራበትና በንጉሡ ህሊና ውስጥ ከአርምሞ ጋር በቅሎ ታዩ ብዙ ሳይቆዩ ሊቁ መልአከ ሰላም ሳሙኤል ተረፈ ታመው ሞቱ ብዙዎች የህማማቸውንና የሞታቸውን መንስኤ ከዕለተ ሁድ አልጋውን ተሸክመ ሂድ ከሚለው ስብከት ጋር ያያይዙታል ይሄ ነገር አቧራ የለበሰ ታሪክ አይደለም ይልቁንም አሁንም ድረስ በዘመናችን የሚደመጥ ገጠመኝ መሆኑ ቅን ዜጎችን ማሳስቡ አልቀረም